እዙይ ማይክሮፎን ሚዲያ እዩ። ጤና ስጥልኝ፣ እንደምን ዋላችሁ፣ እንደምን አደራችሁ። ሰላም ሰላም፣ በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን። ይህ ማይክሮፎን ሚዲያ ነው። ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃችኋለን። ለዛሬ ደግሞ ሰብስክራይብ ካላረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እያልን ወደሚቀጥለው አጠራጠር ያለ ዜናዎችና ልዩ ዝግጅት አለችን፣ ወደዛ እናልፋለን። የመጀመሪያው የትግራይ መከላከያ ኃይል በሁሉም ግንባሮች ምስራቅ ጎንደር፣ በደቡብ ጎንደር፣ በሰሜን ጎንደር፣ በሰሜን ወሎ፣ በደቡብ ወሎ ከፍተኛ የሆነው ፍልሚያ እያካሄደ አሁን ወደ ባህር ዳርና ጎንደር አካባቢ እየተቃረበ ነው ነው የሚሉት ያሉት። በጣም ብዙ ትጥቅና ስንቆችንም ማርከዋል። በትናንትናው ዕለት በተለይ በአምደ ወርቅ በተደረገው ውጊያ የጀነራል ተፈራ ማሞ እሱም ነው ጀነራል እንጂ ምንም ጀነራልነት የለውም። እዛ ይዟቸው የመጣውን ጣናና ተከዜ ብርጌዶቹን አስረክቦ ሂደዋል። እዛ ደግሞ ብዙ ትጥቅና ብዙ መኪኖቹን አጃቢዎቹን ሳይቀር ጥሎ ፈርጥጦ ሂደዋል። እዛ ውጊያ ላይ ደግሞ የኤርትራ ሰራዊትን መጥቶ እንዳልነበረ ሆነዋል። የኤርትራ ሰራዊት በነገራችን ላይ አንድ ፕሮግራም አለ ከዚህ ቀጥሎ የምንነግራችሁ። በጣም ብዙ ሰራዊት ነው የሚያልቅበት ያለው በሁሉ ግንባሮች፣ በወሎ፣ በደሴ፣ በጎንደር፣ በአፋርም እየተሳተፈ እየተዋጋ ነው ያለው። ይህንንም የሚዋጋበት የኢትዮጵያ ብሔራዊ ዩኒፎርም ለብሶ ነው። ከዚህ የበለጠ ባንዳነት ምን እንዳለ እኛ አናቅም፣ ግን የኢትዮጵያ ባንዲራና የኢትዮጵያ ዩኒፎርም ያለውን አልብሶ አብይ አህመድ የኤርትራ ሰራዊት በዶላር እየገዛ እያንዳንዱ 10,000 ዶላር እየተከፈለው እየተዋጋ ነው ያለው። የኢትዮጵያዊ በዳቦና በመሰረታዊ የሆኑ ነገሮችን እጦት እዛ እያለቀ ነው። ለውጭ ሰራዊት ግን የአገሩን ሕዝብ ለመጨረስ በዶላር እየከፈለ በዶላር ደግሞ ብዙ የጦር መሳሪያ እየገዛ እየተዋጋ ነው ያለውና ይህንን የኢትዮጵያ ሕዝብ ራሱ ተነስና አይሆንም እምቢ እስኪል ድረስ እኛም እየጠበቅን ያለ ነው እያልን ወደሚቀጥለው ለየት ያለ ፕሮግራም እንውሰዳቸው። አሁን የኤርትራ ሰራዊት አማራ ክልል ውስጥ በተለያዩ ቦታዎች እንዳለ ከአዲስ አበባ ጭምር አዲስ አበባ፣ ደሴ፣ ባህር ዳር፣ ጎንደር ውስጥ የኤርትራ ሰራዊት የኢትዮጵያን ዩኒፎርም ለብሶ እየተዋጋ ነው ብለናቸዋል። በአፋርም እንደዚሁ። ግን አሁን አንድ ትልቅ ነገር ተፈጥረዋል። ኢትዮጵያ ሰራዊትና በፋኖ ከፍተኛ የሆነ ጥላቻ ለኤርትራ ሰራዊት እያሳየ ነው ያለው። ለምን? ግብረ ገብ ያነሰው ነው የኤርትራ ሰራዊት። ምንም ነገር ግብረ ገብ የሚባል ነገር አያ አንደኛ ከፋኖ ጋር የሚያጣለው ያለው ወይ ደግሞ የሚያጨፋጭፈው ያለው በነገራችን ላይ እየተጨፋጨፉ እየተጋደሉ ነው። ፋኖና የኤርትራ ሰራዊት እየተገዳደሉ ነው የምንላችሁ ያለ ነው። ለምንድን ነው የሚጋደሉት ያሉት? ምክንያቱም አንደኛ የኤርትራ ሰራዊት ለሁሉም ሰራዊት ፋኖንም ጨምሮ ሂድ ወደፊት እያለ እየገፋ ትንሽ አልሄድም ካለ ደግሞ በጥይት ነው የሚያጭደው። ከኋላ ሆኖ የውጭ ሰራዊት የሌላ አገር ሰራዊት አምጥተ ሰራዊትህንና እዛ ምልሻህን ማስገደል፣ ይህን እንግዲህ እያሰባች ትንሽ እውነት ለመናገር እኔ የኢትዮጵያ ሕዝብ ትልቅ አክብሮት ነው ያለኝ ያስባል ገናዘባል ብዬ ነው የማስበው። እንደ አብይ አህመድና እንደ ባጫ ደበሌ ምንም ነገር ማስታወስ አይችሉም ብዬ ስለማላስብ ነው የምነግራችሁ ማለት ነው። ራሴንም ጭምር ኢትዮጵያዊ ስለሆንኩ ማለት ነው። ትግራይ ውስጥ ገብቶ ምንድን ነው ያደረገው ብለናቸዋል። ሴቶችን ደፍረዋል። ጌጣጌጣቸውንም ቀምቶ ወስደዋል። ሞባይልንም እየነጠቀ ይወስድ ነበር። ትንንሽ ከሚባሉ ጥቃቅን አሮጌ ጫማና አሮጌ ካልሲ ጭምር ዘርፎ ነው ይዞ ወደ ኤርትራ የላከው። አሁንም እንደዛ ማድረግ ጀምረዋል በአማራ ክልል ማለት ነው። ሴቶችን ይደፍራል አስገድዶ ጌጣጌጣቸው እንደ ወርቅ የመሳሰሉትን ነገር መንጠቅ ጀምረዋል። ብዙ ብዙ ጠቃሚ የሚላቸው ደግሞ ሰረቀ ወደ ኤርትራ መላክ ጀምረዋል። ይህንን የፋኖ ሚሊሻ ደስ ስላላለው ከሱ ጋር እየተጨፋጨፈ ነው ያለው። አሁን ለምሳሌ ምን ተብሎ ነው የተወራው? ፋኖና የኢትዮጵያ ሰራዊት እየተዋጋ ነው ተብሎ ነበር። አሁን ውስጠ ሚስጥሩ ስናውቀው የኢትዮጵያ ሰራዊት ዩኒፎርም ለብሶ ነው እንጂ የሚዋጋው ያለው ፋኖ የሚዋጋው ያለው ከኢትዮጵያ ሰራዊት አይደለም፣ የሚዋጋው ያለው ከኤርትራ ሰራዊት ነው። የኢትዮጵያ ሰራዊት ራሱ ከኤርትራ ሰራዊት ጋር እየተዋጋ ነው ያለው። እርስ በርሳቸው ነው የምነግራቸው ያለው። ጎን ለጎን ሆነው ለትግራይ መከላከያ ኃይል እየወጉ ነው አይደለም ምለው ያለሁት፣ እርስ በርሳቸው እየተጨፋጨፉ ነው ያሉት። ምክንያቱም እንደምታውቁት የኤርትራ ሰራዊት ምንም ግብረ ገብ የሌለው ነው። ይቅርታ አድርጉልኝና አንዱ ትልቁ ነገር የሚያጣላቸው ያለው ብለው የነገሩኝ አህያ እያለ ነው የሚጠራቸው። አድጊ ይላቸዋል። ሂድ አንተ አድጊ ይላቸዋል። ምን ማለት እንደሆነ አድጊ አሁን ያውቀዋል። የአማራ ሕዝብ አህያ ነው የሚላቸው። አህያ ማለት ደግሞ አንተ ባሪያ፣ አንተ የምትሸጥ የምትለወጥ የሚል የኤርትራውያን ለአማሮች ለሌላ ለመሀል ሀገር ሕዝብ በሙሉ የሚጠሩበት ነው። ይሄ ማንንም መጠየቅ ትችላላችሁ። እኔ የሰራሁት አይደለም። ስለዚህ ሂድ ወደፊት አንተ አህያ፣ ሂድ ወደፊት አንተ አድጊ እያለ አህያ አይልም፣ አድጊ ነው የሚላቸው። አድጊ ማለት ደግሞ አህያ ማለት ነው እያለ ሲጠራቸው እነሱ ደግሞ ለምንድን ነው አድጊ ብለህ የምትጠራን ብለው በዚሁ ብዙ ንብረትም ለምንድን ነው የምትዘርፈው እያሉ የአማራ ፋኖ ከኤርትራ ሰራዊት ጋር እየተጨፋጨፈ ነው ያለው እንላቸዋለን። ሌላው ደግሞ የኢትዮጵያ ሰራዊት ነው። የኢትዮጵያ ሰራዊትንም እንደዚሁ በኤርትራ ሰራዊት ከፍተኛ የሆነ ቅራኔ ተነስቶበታል። ምክንያቱም አንዱ ጀነራል የኤርትራ ተራ ወታደር መጥቶ ያዘዋል። እንዲህ አድርግ፣ እንዲህ በዚህ ውጣ፣ በዚህ ግባ ይለዋል። ተራ ወታደሩ ምንም ልምድ የሌለው ሽማግሌም ሊሆን ይችላል። ከ13
ዓመት እስከ 70 ዓመት ያለ ሰው ነው እንግዲህ አፍሶ አምጥቶ ያለ ኢሳያስ አፈወርቂ ብዙ ልምድ ሳይኖራል። ግን እነሱ ለማን ያዙታል? ለከፍተኛ መኮንኑ። የኢትዮጵያ ዩኒፎርም ለብሶ የጀነራል ማዕረግ ኮከቦች ያደረገ ሰራ ግለሰብ አንድ ተራ የኤርትራ ወታደር እንዲህ አርግ እንዲህ አታድርግ ይለዋል። ይህንን ደግሞ በጣም እያስከፋው ነው ያለው። ሌላ ደግሞ በሆነና ባልሆነ ሰራዊቱን እየገደለበት ነው ያለው። ሂድ ወደፊት ይለዋል፣ ወደዛ ለምን አትሮጥም ይላል። አማርኛ መናገር ደግሞ ስለማይችሉ የኤርትራ ሰራዊቶች አሁን ትልቁ ነገር ምንድን ነው ንግግሩ የሚያደርጉት ያለ በጥይት ሆነ ወደዛ ሂድ ይልሃል፣ በትግርኛ አድርጎ ካልሰማኸው በጥይት ያጭልሃል። ለምንድን ነው የምትገሉብን ያላችሁ እያሉ ከፍተኛ የሆነ ኢትዮጵያ ሰራዊትንም ከፍተኛ የሆነ ቅራኔ ከኤርትራ ሰራዊት ጋር ተነስተዋል ያለው እና እርስ በርሳቸውም እዛ ለመጋደል በቅተዋል። ግን ይህንን እንዳይሰማ የኢሳያስ መንግስትና የአብይ አህመድ መንግስት እንዲሰማ አይፈልጉ። ሌላ ይቅር የኤርትራ ሰራዊት የኢትዮጵያ ዩኒፎርም ለብሶ እንደሚዋጋ ያለው እንዲታወቅለት አይፈልግም። ይሄ ሁሉ ሌብነት እንደሚሰሩ ያሉ፣ ሴቶች እንደሚደፍሩ ያሉ እንዲነገርላቸው አይፈልጉም። አብይ አህመድም እነዚህ ሰራዊቶች ስለሚፈልጋቸው አንድ ቃልም መናገር አይፈልግም። የሚገድለውም ካለ ይበልህ ይለዋል እንጂ ለኢትዮጵያ ሰራዊትም ይሁን ለፋኖ ለምን እንደዚህ ታደርጋላችሁ ብሎ ይቆጣል እንጂ ለኤርትራ ሰራዊት እንደዚህ አታድርጉ፣ አገራችን ውስጥ መጥታችሁ ንብረት አትዝረፉ፣ ሴቶችን አትድፈሩ፣ ትልልቅ የጦር መኮንኖች ደግሞ አትዳፈሩ፣ እናንተ የራሳችሁን ውጊያ አድርጉ፣ እኛ ደግሞ የራሳችን ውጊያ እናደርጋለን ብሎ አይናገርም። አብይ አህመድ ያሏችሁን አድርጉ ነው ያለዋችሁን። የፈለገ የኤርትራ ሰራዊት ከጠየቀ እሺ ብለህ ታዘዝ፣ የሰር ብለህ ታዘዝ፣ ልክ እኔ እንደማዘህ ያለው ነው የሚለው። ይህንን ደግሞ ከየት ነው ያገኘው? ከኢሳያስ አፈወርቂ ነው። ኢሳያስ አፈወርቂስ ምን አለው ለአብይ አህመድ? ያዘዝኩህን እሺ ጌታዬ ብለህ መታዘዝ አለብህ ነው የሚለው ያለው። ነገ ጠዋት ትወርዳለህ ከስልጣንህ ነው የሚለው ያለው። እና ከፍተኛ የሆነ ጥላቻ፣ ከፍተኛ የሆነ መጋደል፣ መጨፋጨፍ እንዳለ ነው ውጊያው ላይ። አሁን ከኋላ ሂዱ እያለ በኋላ ሆኖ የሚያጭዳቸው ለኢትዮጵያ ሰራዊትና ለአማራ ሚሊሻዎቹ ማን ነው? የኤርትራ ሰራዊት ነው። ግን የኤርትራ ሰራዊቱ አይናገርም። በጥይት ነው ሂድ ይልሃል፣ አልሄድም ካልክ በጥይት ያጭልሃል ከኋላ ሆኖ። በቃ ይህንን ነው ያለው። እንኳን ለኢትዮጵያ ሰራዊትና ለአማራ ሰራዊት ለራሳቸው ለኤርትራውያንም አዳዲስ ሆነው ደንግጠው ፈርተው ሊሸሹ ወይ ደግሞ ወደፊት ሂድ ሲባል አልሄድም ብሎ ከቆመ ምህረት የለም፣ እዛው ይገድለዋል ነው የሚሉን ያሉት። እና በጣም በእውነት የሚገርም የሚደንቅ፣ አንደኛ መሪዎቻችን ምን ያህል የወረዱ እንደሆነ። አንድን ሌላ አገር ሰራዊት በዶላር ገዝተህ ለሰራዊትህ ምንም ነገር ሳትሰጥል ሁሉ ነገር ያቀረብክለትን የውጭ ሰራዊት ለሰራዊትህንም በዛ እየጨፈጨፈ በዛ ደግሞ እያንገላታ ህዝብህንም እየደፈረ የህዝብህንም ንብረት ሲዘርፍ አይተህ እንዳላየህ ሰምተህ እንዳልሰማህ ዝም የሚል የመጀመሪያው ጠቅላይ ሚኒስትር አብይ አህመድ ሳይሆን አይቀርም። ሌላ በመጨረሻ ማለት የምፈልገው ባጫ ነው። ባጫ በየጊዜው ቲፒኤልኤፍ አጥፍተነዋል ምንም የለም ሲል፣ በዛች ቅጽበት ደግሞ ምን ይላል? ለእሱ ለሚያስታጥቁት ነው የምናደርገው እንዴ? ከጠፋ ከሌለ አንድን ነገር አሁን ለምሳሌ ጫላ ነበረ እንበለው፣ ጫላ ተገድሎ ሞተዋል። ለጫላ የሚያስታጥቁትን ነው የምዋጋው የምዘጋጀው ያለሁ ትላለ እንዲ። ጫላማ ገድለልከው እኮ ሞተዋል እኮ። ስለዚህ ቲፒኤልኤፍ አጥፍተው ከሆነ ለምንድን ነው ለቲፒኤልኤፍ የሚያስታጥቁትን የምትዘጋጀው ያለኸው ነው። ሌላው ደግሞ ለአንዴና ለመጨረሻ አሁን ልናጠፋቸው ነው ይላሉ አብይ አህመድና ባጫ ደበሌ። የሚወዷት ቃል ብትኖር ብዙ ጊዜ የሚደጋግሟት ለመጨረሻ ጊዜ ይላሉ። ስንት ጊዜ ነው መጨረሻ የሚባል? ስድስት ሰባት ጊዜ እኮ ለመጨረሻ ተብሎ ሄደ። የሉም ጠፍተዋል እኮ አላችሁን። አሁን እኮ ያለ የሌለ ሰራዊታችሁን አምጥታችሁ ግማሽ የአማራ ክልል ተይዘዋል። ከትግራይ ተጠራራጋችሁ ወጥታችኋል። መቀሌ ውስጥ ብቻ ከ10 ሺህ በላይ የተማረከ ወታደር ቁጭ ብለዋል ያለው። በየቀኑ ደግሞ በሺዎች የሚቆጠሩ ወታደሮች እጃቸው እየሰጡ ነው። እና በጣም የሚገርም ነው። ግን ህዝባችን ለምንድን ነው ይሄ የማትጠይቀው? ለምን ብላችሁ አንድ ቀን እንኳን ለምን ማትጠይቁ? ሁሉ ነገር ሲነገራቸው ወጥተ ሰላማዊ ሰልፍ መስቀል አደባባይ ላይ መሄድ፣ እኔ በእውነት በጣም የሚገርም የሚያሳዝን ነገር። ይህንን ነገር ብታስቡበት ይሻላል ነው የምላችሁ። አገሪቷ ወዴት እንደምታመራ ያለችው ምን እንደሚደረግ ያለው እንድታውቁት ነው። ኢሳያስ አፈወርቂ ሰራዊቱን ልክ ሁሉንም ነገር እያደረገ ነው፣ እያበሳበሰ እርስ በርሱ እያጫረሰ እነሱንም እየጨረሰ ንብረትም ዘርፎ ወደ ኤርትራ እየወሰደ ነው። እዛ ላይ ደግሞ የሰው ልጅ አድጊ አህያ ብለህ እየጠራህ ድሮ የቀረ እውነት ለመናገር ብዙ ሰው ሊያናድድና ሊያስቆጣ የሚችል ቃል ነው የሚጠቀሙት ያሉት እና ይህንን እያልን እናንተ እንግዲህ ልቦና አይስጣችሁ። አሁን ደግሞ ህገ መንግስቱን በእጃቸው ይዘዋታል ያሉት ቀደው ለመጣል ይህንን ህገ መንግስት ከጠፋ ማለት ደግሞ ብሔር ብሔረሰብ የሚባል ነገር የለም። አንድ አገር፣ አንድ ህዝብ፣ አንድ ቋንቋ፣ አንድ ባንዲራ እንድንናገር አድርገው እንዲገዙን ነው የሚፈልጉት ያሉት። ይህንን ትፈልጋለህ ወይ? ያበለጸግከውን ያዳበርከውን ለሰላሳ ዓመት ቋንቋህና ባህልህን እንደገና ተመልሶ እንድታፍርበት እንድትጨቆንበት ሊያደርግህ ነው ወይ? ይህንን እያሰባችሁ ነው የምለው። ደግሜ ደጋግሜ የምለው ይህንን ህገ መንግስት ለብሔር ብሔረሰቦች የመጣላቸው ነው እንጂ የመጣባቸው አይደለም። ይህንን እወቁ። ይህ ሁሉ አግኝተህ ያለው ባህልህንም ማንነትህንን በግልጽ አድርገህ እየተናገርክ እንድትሄድ አድርጎ ያለው ይህንን ህገ መንግስት ነውና ጠብቀው። አሁን ከመስከረም 24 በኋላ አብይ አህመድ ምን እንደሚያደርግ እኛ የምናውቀው ነገር የለም እያልኩኝ ልቦና ይስጣችሁ። እስከሚቀጥለው ጊዜ ድረስ ሰላም፣ ደህና ዋሉ፣ ደህና ደሩ፣ ቻው።